በዘመናችን የተለያዩ የማህበራዊ ሚዲያ መድረኮች በታችን በጣም አቅርበዋል። ከእነሱ መካከል አንዱ በጣም ተወዳጅ የሆነው ቲክቶክ ነው። ነገር ግን ቲክቶክ የአብዛኛ መድረክ ብቻ አይደለም፣ ቲክቶክ የገንዘብ ምንጭ ጭምር እንጂ። በዚህ ቪዲዮ ኢትዮጵያ ውስጥ ሆነን ሞኔታይዝ መሆን የሚችል ኢንተርናሽናል ቲክቶክ አፕን እንዴት ማውረድ እንደምንችልና ከሱም እንዴት ገንዘብ መስራት እንደምንችል እንመለከታለን። አዲሱን የቲክቶክ አፕሊኬሽን ከማውረዳችን በፊት የበፊቱን ከፕሌይ ስቶር ላይ ያወረድነውን የቲክቶክ አፕሊኬሽን ኢንስታል ማድረግ አለብን ማለት ነው። ስለዚህ ይህን ለማድረግ ሴቲንግ ውስጥ ከገባን በኋላ ቲክቶክ የሚለውን መርጠን ክሊር ካች ኤንድ ክሊር ዴታ ካረግን በኋላ ኢንስታል እናደርገዋለን ማለት ነው። ከፕሌይ ስቶር ላይ የምናወርደው የቲክቶክ አፕሊኬሽን ሎኬሽናችንን በቀላሉ ዲቴክት ስለሚያደርገው አንዳንድ የቲክቶክ ሞኔታይዜሽን ኦፕሽኖችን አያበራልንም ማለት ነው። ምክንያቱም ቲክቶክ በኢትዮጵያ ሎኬሽን የተከፈተ አፕሊኬሽን ወይም አካውንት ስለማይከፍል ማለት ነው። ስለዚህ አሁን በምናወርደው አፕሊኬሽን ግን እነዚህን ሁሉ ጥቅሞች ማግኘት እንችላለን። ሁሉንም ሞኔታይዜሽን ኦፕሽኖችን ማብራት እንችላለን ማለት ነው። ስለዚህ አፕሊኬሽናችን ኢንስታል አድርገነዋል። ቀጣይ የሚሆነው ስልካችንን ሪስታርት ማድረግ ነው። ሪስታርት ካረግን በኋላ ወደ ቴሌግራም ቻናል ላይ ትሄዳላችሁ ማለት ነው። ቻናል ላይ ዲስክሪፕሽን ስር አስቀምጥላችኋለሁ ሊንኩን። እዛ ከሄዱና ሁለት አፕሊኬሽኖችን እናወርዳለን። የመጀመሪያው ፕራይቬት ፕላስ ፔይ ባክ ኤዲሽን የሚለው ይሆናል። ሁለተኛው ደግሞ ፕላጊን ክራክድ የሚለው ይሆናል ማለት ነው። ስለዚህ ቲክቶክ ፕላጊን እና ቲክቶክ አፕሊኬሽን ሁለቱንም ዳውንሎድ እናደርጋለን ማለት ነው። ከዛ ኢንስታል እናደርጋለን። ቲክቶክ አፕሊኬሽን ኢንስታል ካደረግን በኋላ ደን የሚለው እንጫናለን። እንደምትመለከቱት ይህን ይመስላል ማለት ነው። አይከኑም ትንሽ ለየት ያለ ነው። ከዛ ለመለየት እንዲያስችላችሁ ማለት ነው። ስለዚህ ቲክቶክ ፕላጊን የሚለውን እንጫናለን። ቲክቶክ ፕላጊን ምንድን ነው ጥቅሙ? ሪጅን ለመቀየር ነው። ምክንያቱም በኢትዮጵያ የተከፈተ አካውንት ቲክቶክ ስለማይከፍል፣ እኛ ግን ይህንን ቲክቶክ ፕላጊን የሚለውን ከተጫን በኋላ ሪጅን መቀየር ወይም ሀገር መቀየር እንችላለን ማለት ነው። ስለዚህ አለው ብለን ስቶሬጅ አክሰስ እንዲሰጥ እናደርጓ ማለት ነው። እንደምትመለከቱት ሪጅኖችን መምረጥ አለብን ወይም ሀገራቶችን ማለት ነው። በርካታ ሀገራቶች ተዘርዝሯል። እናንተ ግን ቲክቶክ የሚከፍልባቸው 7 ሀገራቶች አሉ ማለት ነው። ስለዚህ ከነዛ ውስጥ አንዱን መርጠን ኮንቲኒው እንለዋለን ማለት ነው። ስለዚህ እንደምትመለከቱት እኔ ዩናይትድ ኪንግደምን መርጫ አለው። ስለዚህ ቀጣይ የሚሆነው ወደ ቲክቶክ አፕሊኬሽን መሄድ ነው። ቲክቶክ አፕሊኬሽን ከከፈተን በኋላ እንደምትመለከቱት ቀጣዩ አግሪ ኤንድ ኮንቲኒው የሚለውን እንጫናለን። አግሪ ኤንድ ኮንቲኒው የሚለውን ከተጫን በኋላ እንደምትመለከቱት ቲክቶክ የሚያመጣልን በዩኬ የተከፈቱ አካውንቶች ወይም ደግሞ ከዩኬ ሎኬሽን የሚሰሩ ቪዲዮዎችን ነው ማለት ነው እዚህ ጋር ማየት የምንችለው። ስለዚህ እንደምትመለከቱት ይህን ይመስላል ማለት ነው። በቀጣይ ፕሮፋይላችንን ከተጫን በኋላ ሳይን አፕ እናደርጋለን ወደ ቲክቶክ ለመግባት። ከዚህ በፊት እንዴት አድርገን የጉግል ጂሜል አካውንት እንደመከፍት አሳይቻችኋለሁ። ስለዚህ ኮንቲኒው ዊዝ ጉግል የሚለው ከተጫን በኋላ የጉግል ጂሜል አካውንታችንን ሊንክ እናደርጋለን ማለት ነው። ወይም ሳይን አፕ እናደርጋለን ወደ ቲክቶክ አፕሊኬሽን። ከዛ ካሉባችሁ አካውንት ውስጥ አንዱን ትመርጣላችሁ። ስለዚህ አንዱን ከመረጥን በኋላ ኮንቲኒው እንለዋለን። ኮንቲኒው ካረግነው በኋላ አካውንታችንን ሊንክ አርገናል ማለት ነው። ከዛ በርዝዴይ ኢንፎርሜሽን እናስገባለን ማለት ነው። የልደት ቀናችንን እናስገባለን። ስለዚህ የተወለዱበትን ቀን ወርና ዓመተ ምህረት በትክክል ማስገባት አለብን ማለት ነው። የልደት ቀናችንን ካስገባን በኋላ ኮንቲኒው እንለዋለን። ከዛ ቬሪፊኬሽን ይጠይቀናል ማለት ነው። ስለዚህ ሁለት በሳይዝ ሲሚላር የሆኑ በሼፕ ሲሚላር የሆኑ ቱን ከመረጥን በኋላ ኮንቲኒው እንለዋለን። አሁን ወደ ቲክቶክ አፕሊኬሽናችን እየገባን ነው። ስለዚህ ለቻናላችን ስም እንሰጣለን ወይም ደግሞ ኒክኔም እንሰጣለን ማለት ነው። ከዛ ስም ካስገባን በኋላ ኮንቲኒው እንለዋለን። እንደምትመለከቱት አሁን አካውንታችንን ከፍተን ጨርሰናል ማለት ነው። እንደምትመለከቱት ከዚህ ላይ የሚመጡ ቪዲዮዎች በዩኬ የተከፈቱ ቪዲዮዎች ወይም ደግሞ ከዩኬ ሎኬሽን አፕሎድ የሚደረጉ ቪዲዮዎች ናቸው ማለት ነው። ከዛ ሴቲንግ ኤንድ ፕራይቬሲ ጋር ከገባን በኋላ አካውንታችን በየትኛው ሪጅን ተከፈተ ማወቅ እንችላለን። ስለዚህ አካውንት የሚለውን እነካለን። ከዛ አካውንት ኢንፎርሜሽን የሚለውን እንጫናለን ማለት ነው። ከዛ አካውንታችን የተከፈተበትን ሪጅን ያሳያል። እንደምትመለከቱት አካውንት ሪጅኔ ዩናይትድ ኪንግደም ይሆናል ማለት ነው። ስለዚህ በዩናይትድ ኪንግደም ቲክቶክ አካውንት ከፍተን ጨርሰናል ማለት ነው። ቀጣይ ቲክቶክ ስቱዲዮ ሄደን እንደ ሁሉንም ሞኔታይዜሽን ኦፕሽኖች መኖራቸውን ቼክ እናደርጋለን። እንደምትመለከቱት ሁሉም የቲክቶክ ሞኔታይዜሽን ኦፕሽኖች በርተዋል ማለት ነው። ቲክቶክ ሾፕ፣ ክሬተር ሪዋርድ ፕሮግራም እንዲሁም ደግሞ ወርክ ዊዝ አርቲስት የሚባሉ በርካታ የቲክቶክ ሞኔታይዜሽን ኦፕሽኖች አሉ ማለት ነው። ስለዚህ እነዚህን በሌላ ቪዲዮ እያንዳንዳቸውን
መስፈርታቸውንና እንዲሁም ደግሞ ምን ማድረግ እንዳለብን አጠቃቀሙን ማሳያችሁ ነው ማለት ነው። ለዚህ ቲክቶክ ሾፕ እንደምትመለከቱት በርካታ ሰዎች ገንዘብ እየሰሩበት ይገኛሉ ማለት ነው። ስለዚህ ሁሉንም ኤሊጂብል ክራይቴሪያዎችን ካሟላን በኋላ ኤሊጂብል ስንሆን እነዚህን መጠቀም እንችላለን ማለት ነው። ለምሳሌ ቲክቶክ ሾፕ ለመግባት በዩኬ የተከፈተ አፕሊኬሽን 500 ሰብስክራይበር ወይም ደግሞ ፎሎወር ያስፈልጋል ማለት ነው። ስለዚህ እነዚህን ካሟላን በኋላ ቀጥታ ወደ ቲክቶክ ሾፕ ጆይን ማድረግ እንችላለን ማለት ነው። ስለዚህ በቀጣይ ቪዲዮ እያንዳንዳቸውን የማሳያቸው ይሆናል ማለት ነው። ይህ አዲስ የከፈትኩት የቲክቶክ አካውንት ነው። ከዚህ በፊት ሌላ አካውንት ከፍቼ ነበር። ሄደን ደግሞ ሙሉ ምን እንደሚመስል እንመልከት። እንደምትመለከቱት ሁሉንም የቲክቶክ ኦፕሽኖች አሉት ማለት ነው። እዚህ ጋር ቲክቶክ ሾፕ ይላል። ሰዎች እዚህ ጋር ገብተው የእናንተን ፕሮዳክት መግዛት ይችላሉ ማለት ነው። እንዲሁም ደግሞ ኤክስፕሎር ስቴም የሚሉ አዳዲስ ጀማሪዎች አሉ። ስለዚህ ሙሉ ለሙሉ እንደሚሰራ በዚህ ማየት እንችላለን ማለት ነው። ፕሮፋይላችን ጋር ከገባን በኋላ ደግሞ እነዚህ በርካታ ፊቸሮች አሉ። ለምሳሌ ባላንሳችን ዩ ኦርደር የሚለው ማየት እንችላለን። ለመሸጥ ያዘዝናቸው ወይም ደግሞ ወደ ካርታችን ያስገባናቸው እቃዎች አሉ። ቲክቶክ ስቱዲዮ ከገባን በኋላ ደግሞ ሌሎችን ሞኔታይዜሽን ኦፕሽኖችንም ማየት እንችላለን። ቲክቶክ ሾፕ ፎር ክሬተር አለ፣ ክሬተር ሪዋርድ ፕሮግራም፣ ሰብስክሪፕሽን፣ ክሬተር ማርኬት ፕሌስ የሚባሉ በርካታ ከቲክቶክ ገንዘብ ልናገኝባቸው የምንችላቸው መንገዶች ናቸው ማለት ነው እነዚህ ሁሉ። ስለዚህ እነዚህን ሁሉ ፊቸሮች የምናገኘው በዚህ መንገድ በተከፈተ አፕሊኬሽን ነው ማለት ነው። ስለዚህ አካውንታችሁን በዚህ መንገድ በመክፈት በርካታ ጥቅሞችን ማየት ትችላላችሁ። ለምሳሌ ቲክቶክ ሾፕ ላይ ከገባን በኋላ በርካታ ጥቅሞችን ማየት እንችላለን። እቃዎችን እንደ አፍሌት ማርኬቲንግ መግዛትና መሸጥ እንችላለን ማለት ነው። ስለዚህ እንደምትመለከቱት ይህ ኤሊጂብል ስትሆኑ የራሳችሁ ሱቅ ይሰጣችኋል ማለት ነው። ስለዚህ ቲክቶክ ሾፕ ፎር ክሬተርስ ነው። ስለዚህ ቲክቶክ ሾፕ ፎር ክሬተርስን በመጠቀም እቃዎችን መሸጥ ከዛም ኮሚሽን መቀበል ያስችለናል ማለት ነው። ስለዚህ እዚህ ጋር ፕሮዳክቶችን እንዲሁም ደግሞ ኮንተንት በመስራት በማስታወቅ ማለት ነው እቃዎችን መሸጥ ትችላላችሁ። ከሸጣችሁ ላይ ደግሞ ኮሚሽን ትቀበላላችሁ ማለት ነው። ስለዚህ ፕሮዳክት የሚለውን ከተጫኑ በኋላ እኛ ሸጠን ትርፍ ልናገኝባቸው የምንችላቸውን እቃዎችን ያሳየናል ማለት ነው። ስለዚህ እነዚህን ወደ ካርታችን በማስገባት መግዛትና እንዲሁም ደግሞ በመሸጥም እንደ አፍሌት ማርኬቲንግ ገቢ ማግኘት እንችላለን ማለት ነው። ስለዚህ በርካታ ሰዎች በርካታ ሚሊዮን ብር እየሰሩ ነው ማለት ነው በአሁኑ ሰዓት። በቀጣይ ስለ ቲክቶክ ሾፕ ሰፋ ባለማወቁ የቪዲዮ የምሰራላችሁ ነው ማለት ነው። እንዲሁም ደግሞ ስለ ፕሮዳክቱ ኮንተንት በመስራት በማስተዋወቅ የራሳችሁን ኮሚሽን ማግኘትም ትችላላችሁ ማለት ነው። ስለዚህ በዚህ መልኩ ትክክለኛ የሆነ ሁሉንም የቲክቶክ ሞኔታይዜሽን ኦፕሽኖችን ማግኘት የምንችልበት ኢንተርናሽናል ቲክቶክ አካውንት ከፍተን ጨርሰናል። ስለዚህ በዚህ የዩቲዩብ ቻናል እንደ ቲክቶክ ጠቃሚ የሆኑ መረጃዎችን አጋራለሁ። ወደፊትም ስለ ቲክቶክ ሾፕ እንዲሁም ደግሞ በርካታ የሞኔታይዜሽን ኦፕሽኖችን ስለማጋራችሁ ይህንን ቻናል ሰብስክራይብ፣ ላይክ እና ሼር በማድረግ ተባበሩን። ስለዚህ በርካታ ጠቃሚ የሆኑ መረጃዎችን ማጋራቸው ማለት ነው። ስለዚህ በዚህ መልኩ አካውንታችሁን በመክፈት ገንዘብ መስራት ማግኘት ቲክቶክን የገንዘብ ምንጭ ማግኘት ማድረግ ይቻላል ማለት ነው።